ሰላም ሰላም ጤና የስጥሊን ክቡራትና ክቡራን የአዲስ ቢዝነስ የዩቲብ ቻናል ተከታታዮች ውድ ተመልካቾቻችን ይህንን ቻናል ሰብስክራይብ ሳታደርጉ የምትከታተሉ ከሆነ ቢዝነስ እና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲብ ቻናሉን ሰብስክራይብ በማድረግ ቤተሰብ እንድትሆኑን በትሕትና እንጠይቃለም በብድር የኤሌክትሪክ መኪና የመስጠት ኔሮጀክት ይፋ መሆኑን ሰምተናል በተመሳሳይ መንገድ ቤት በብድር ለመስጠት ጥናት በመደረግ ላይ ይገኛል ጤግሮስ ትሬዲን ከፍኖት የገንዘብ ቁ ና ብድር ኃላፊነቱ የተወሰነ የህብረት ሥራ ማኅበር ጋር በመሆን ለመምህራን በብድር የኤሌክትሪክ መኪና ለማቅረብ የሚያስችላቸውን የሮጀክት ይፋ አድርጓል የቴድሮስ ትሬዲንግ ዋና ሥራ አስፈጻሚ አቶ ብርሃኔ ጌታቸው እንደገለጹት የአባልነት መስፈርታቸውን ላሟሉና ቁጠባቸውን ላጠናቀቁ መምህራንና የትምህርት አመራሮች የመጀመሪያ ዙር ዘመናዊ የኤሌክትሪክ መኪኖች ብድር የመስጠት ፕሮጀክት ከፍኖት የገንዘብ ቁጠባና ብድር ኃላፊነቱ የተወሰነ ማኅበር እንዲሁም ከበላይነ ክንዴ ጀነራል ትሬዲንግ ጋር በተደረገ ስምምነት መስጠት መጀመሩን ገልጸዋል በቅርቡ በአዲስ አበባ ከተማ በሚገኙ አንድ ክፍለ ከተሞች በተደረገው ምዝገባ ከ2500 በላይ መምህራን እና የትምህርት ባለሙያዎች የኤሌክትሪክ መኪና በብድር ለመውሰድ ፍላጎት ማሳየታቸውን የገለጹ ሲሆን ሁለተኛው ዙር ምዝገባ መጋቢት 5 ቀን 2016 ዓ ምት እንደሚጀመር ገልጸዋል የእውቀት ባለቤት ሁለታን መልስ በሚል መሪ ቃል ለሀገር ባለውለታ ለሆኑ ምህራን ቁጠባና ብድርን መሰረት ያደረገ ደራሽ የተሰኘ የኤሌክትሪክ መኪና ዲጂ ፕሮጀክት ማስጀመሪያ መርሃ ግብር ላይ አስር ለሚሆኑ መምህራን እና የትምህርት ባለሙያዎች በበላይነክንዴ የመኪና መገጣጠሚያ የተመረቱ የኤሌክትሪክ መኪናዎች ቁልፍ ተበርክተዋል በቀጣይ የጤና የመገናኛ ብዙሃን እና የኪነጥበብ ባለሙያዎችን የመኪናና የቤት አቅርቦትን በብድር ተደራሽ ለማድረግ ዝርዝ ጥናቶች እየተከናወኑ ሆኑን የገለሱት የቴድሮስ ትሬዲንግ ዋና ሥራ አስፈጻሚ አቶ ብርሃኒ ጌታቸው በአጭር ጊዜ ውስጥ በርካታ ስራ እንዲሰራ ላገዙ ተቋማት እና ድለሰቦች ምስጋና ቸውን አቅርበዋል በመራ ላይ በክብር እንግድነት የተገኙት የበላይነ ክንዴ ጄኔራል ትሬዲንግ ባለቤት አቶ በላይነ ክንዴ ለመምህራን ማድረግ የሚገባን ድጋፍ በቀጣይ አጠናክረን እንቀጥላለን ብለዋል በሌላ በኩል የኢትዮጵያ የካፒታል ገበያ ባለስልጣን ገበያውን በተአማኒነትና በብቃት እንዲመራ በብርቱ ይረዳሉ የተባሉ የተለያዩ ስምምነቶች ዛሬ አድርጓል የተደረገው ስምምነት የኢትዮጵያ ካፒታል ገበያ ባለስልጣን የካፒታል ገበያ መሰረተ ልማቶችን ለማበርታት ግልጽነት እንዲሁም የቴክኖሎጂ አቅምን ለማዳበር ያግዛሉ መባሉንም ሰምተናል ዛሬ ይህንኑ ሥራ በህብረት አብሮ ለማስጓዝ የኢትዮጵያ የካፒታል ገበያ ባለሥልጣን ዋና ዳይሬክተር ዶክተር ብሩክ ታዬ የፌዴራል ፖሊስ ኮሚሽን ምክትል ኮሚሽነር ዘላለም መንግሥት የፋይናንስ ደህንነት አገልግሎት ዋና ዳይሬክተር አቶ ሙሉቀን አማርና የፍትሕ ሚኒስቴር ሚኒስቴር ዶክተር ጌዲዮን ጢሞቴዎስ ተሰባስበዋል በተጠቀሱት አራት ተቋማት የሚመሩት የጋራ ግብረ ኃይልም ተቋቁሟል የካፒታል ገበያ ባለሥልጣን ዋና ዳይሬክተር ዶክተር ብሩክ ታዬ ገበያው አዲስ እንደመሆኑ በገበያው በገበያ ውስጥ በረቀቀ መልኩ ወንጀል ሊሰራ እንደሚችል ታሳቢ በማድረግ የሚመለከተው ሁሉ በካፒታል ገበያ ሊፈጸም የሚችሉ ነገሮችን ወጥ በሆነ መንገድ በማየት አብረን እንሰራለን ብለዋል የዚህ ግብረ ኃይል ዋናው ስራው ገበያው ታሚነት እንዲኖረው በብርቱ ያግዛል መባሉን ሰምተናል በአክሲዮን ጉዳይ ከህግ ወጣ ብለው ሲሰሩ የነበሩት ሁሉ እስካሁን ሲመከሩ ነበር ይህ ግብረ ኃይል መቋቋሙ ወደ ህጋዊ መስመር እንዲገቡ ለእነሱም መልእክት ነው መባሉን ሰምተናል በዚህ ግብረ ኃይል መቋቋም ስምምነት ላይ ሁሉም በገበያው ህግና ስርዓት አክብረው እንዲሰሩ ተብሏል የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ በገበያው ከመመሪያ ውጭ የሚሰሩ በሙሉ የአስተዳደር ቅጣት ሳይሆን ከበድ ያለ የወንጀል ቅጣት ሊያስከትል እንደሚችል በጥብቅ አስበዋል የፌዴራል ፖሊስ ኮሚሽን ምክትል ኮሚሽነር ዘላለም መንግስቴ በገበያው ያለ ፍቃድና ከህግ ውጭ የሚሰሩ በሙሉ በወንጀል እንዲጠየቁ ይደረጋልም ብለዋል ግብረ ኃይሉ ማጭበርበር ባለበት ሁኔታ ና በህገወጥ የአክሲዮን አቅርቦት ላይ የተሰማሩ በርካታ ኢንቨስ ተሮች ገንዘባቸውን እንዲያጡ ምክንያት የሆኑ አክሲዮን ሻጮችን በመለየት ለፍርድ ማቅረብ ኃላፊነት አለበት ተብሏል በተያያዘም የኢትዮጵያ የካፒታል ገበያ ባለስልጣንም በቴክኖሎጂ ለመደገፍም የትብብር ስምምነት ተደርጓል የኢንፎርሜሽን መረብ ደህንነት አጀንሲ የአርቲፊሻል ኢንቴሊጀንስ ኢንስቲትዩት እና የኢትዮጵያ ብሔራዊ መታወቂያ አገልግሎት ዋና ዳይሬክተሮች በጉዳዩ ላይ ማብራሪያ ሰጥተዋል አብረው ለመስራትም ተስማምተዋል የፋይናንስና ደህንነት መረጃ ዋና ዳይሬክተር አቶ ቀን አማራ የካፒታል ገበያው በሀሰ ተኛና ምንቹ ባልታወቀ ገንዘብ እንዳይትለቀለቅ በተቀናጀ መልኩ ጥብቅ መረጃ በመቀባበል በብርቱ እንደሚሰራ ተናግረዋል ከሳይበር ደህንነት ጋር በተያያዙ ጉዳዮች ባለስልጣኑን ለመጠበቅና አቅሙን ለማሳደግ ዘመናዊ ቴክኖሎጂን በመጠቀም ሊከሰቱ የሚችሉ አደጋዎችን ለመከታተል ና ለመቅረፍ የሚመለከታቸው ሁሉ አብሮ ለመስራት ተስማምተዋል እነዚህ ስምምነቶች የኢትዮጵያ የካፒታል ገበያ ባለስልጣን ከተሰጡት ስልጣንና ተግባራት አላማ በቀጥታ ከመደገፍም ባለፈ ለኢንቨስተሮች ተገ ገቢውን ጥበቃ ወይም ከለላ ለመስጠት የሚረዳም ነው ተብሏል የኢትዮጵያ መዋለ ንዋይ ገበያ ከሚያስፈልገው ካፒታል ውስጥ ዘጠና በመቶውን ማሰባሰቡን ሰምተናል እስካሁን አስራ አምስት ባንኮች ከመዋለ ንዋይ ገበያው ባለድርሻ መሆናቸው ታውቋል የኢትዮጵያ መዋለ ንዋይ ገበያ አክሲዮን ማህበርን ለማቋወምና ከሚያስፈልገው አንድ ቢሊዮን ብር ውስጥ ከዘጠና በመቶ በላይ የሚሆነውን ካፒታል ማሰባሰብ መቻሉን ገለጸ አብዛኞቹ ባንኮች የአክሲዮን ግዢ መፈጸማቸውን ተጠቁመል የኢትዮጵያ ምርት ገበያ አጋ ማገናኝ አባላት እንዳሉት ሁሉ መዋለ ነዋይ ገበያው ማገናኝ አባላት እንደሚኖረው ለዚህም ራሱን የቻለ የፍቃድ አሰጣጥ ስርዓት እንደሚዘረጋ ገልጸዋል ነገር ግን አብዛኞቹ ካፒታል ገበያ አገልግሎት የሚሰጡ ተቋማት ፈቃድ የሚያገኙት ከካፒታል ገበያ ባለስልጣን ሲሆን የካፒታል ገበያ ባለስልጣን ግን ሙሉ በሙሉ የመንግስት ተቋም ነው አሁን የኩባንያው ባለአክሲዮኖች የሆኑ ባንኮች ቁጥር 15 ቢሆንም ባንኮች ባለአክሲዮን ባይሆኑም ከኩባንያው ጋር በቀጥታም ሆነ በተዘዋዋሪ የሚሰሩ መሆኑ ታውቋል በመጨረሻው መረጃችን የአስተዳደሩ ካቢኔ የመሬት ካሳ አሰራርን ለማሻሻል የቀረበለትን ደንብ አጽድቋል የትግራይ ክልል ጊዜያዊ አስተዳደር ካቢኔ በክልሉ ለረጅም ጊዜ በስራ ላይ የቆየውን የገጠርና ከተማ መሬት ካሳ አሰራር ለማሻሻል የቀረበለትን ደንብ አጽድቋል የጊዜያዊ አስተዳደሩ ካቢኔ የኢንቨስትመንት መሬት ማስተላለፍ ማስተዳደርን በተመለከተ የተዘጋጀውን መመሪያ ማስተካከያዎች ከተደረጉበት በኋላ ተግባራዊ እንዲደረግ ውሳኔ አሳልፏል በአቶ ጌታቸው ረዳ የሚመራው የትግራይ የክልል ክልል ጊዜያዊ አስተዳደር ካቢኔ እነዚህን ውሳኔዎች ያሳለፈው ለሁለት ቀናት ባካሄደው መደበኛ ስብሰባው መሆኑን የክልሉ ኮሚኒኬሽን ቢሮ አስታውቋል ካቢኔው ከተወያየባቸው ጉዳዮች አንዱ ከዚህ ቀደም የፍትሐዊነት ጥያቄዎች እና ቤቱታዎች ሲቀርቡበት የቆየውን የገጠርና ከተማ መሬት ካሳ አሰራርን የተመለከተ እንደሆነ ቢሮ ገልጿል ይህንኑ አሰራር ለማሻሻል የተዘጋጀው ደንብ ባለመብቶች ካሳ እንዲያገኙ ከማድረግ ባሻገር በቋሚነት ዘላቂ መፍትሄ ሊያመጣ ይችላል የሚል እምነት በካቢኔው ዘንድ ማ ማሳደሩን የኮሚኒኬሽን ቢሮ ባወጣው መግለጫ አስታውቋል በአሰራሩ ላይ ቀርቡ የነበሩ አቤቱታዎችን ትርጉም ባለው መንገድ ያሽላል ብሎ ካቢኔው እንደሚያምንም መግለጫው ጠቅሷል የጊዜያዊ አስተዳደር ካቢኔ በአሁኑ መደበኛው ስብሰባው ለኢንቨስትመንት የተመደቡ መሬቶችን ለማስተላለፍ እና ለማስተዳደር የቀረበለትን መመሪያ ተመልክቷል ይህ መመሪያ አስፈላጊ ማስተካከያዎች ከተደረገበት በኋላ ወደ ስራ እንዲገባ ተወስኗል በትግራይ ክልል በጦርነት ምክንያት የተቀዛቀዘውን ኢንቨስትመንት ያነቃቃል የሚ ምነት የተጣለበት ይህ መመሪያ አስፈላጊ ማስተካከያዎች ከተደረጉበት በኋላ ወደ ስራ እንዲገባ መወሰኑን የትግራይ ክልል ኮሚኒኬሽን ቢሮ ገልጿል ባለፉት ሶስት ዓመታት የተፈጸሙ ማናቸውም የመሬት ግብይት ስምምነቶችን ውድቅ የሚያደርግ ደንብም ተግባራዊ መደረግ መጀመሩ ይታወሳል ደንቡ የይዞታ ማረጋለጫ የተፋባቸው በምስክሮች በፍርድ ቤት እንዲረጋገጥ ይደረጋል መባሉንም አውቀናል የትግራይ ጊዜያዊ አስተዳደር የሰሜን ኢትዮጵያ ጦርነት ከጀመረበት ጊዜ አንስቶ ባሉ ሶስት ዓመታት ውስጥ የተፈጸሙ ማናቸውም የመሬት ግብይት ስምምነቶችን ውድቅ የሚያደርግ ደንብን ተግባራዊ ማድረግ ጀምሯል የውሎቹን ህጋዊነት የሚያሳጣው ደንብ የጸደቀው መስከረም አራት ቀን 2016 ቢሆንም ተፈጻሚ መሆን የጀመረው ሰሞኑን መሆኑን የጊዜያዊ አስተዳደሩ መሬትና ማዕድን ቢሮ ኃላፊ አቶ ካላዩ ገብረ ህይወት ተናግረዋል በጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳ መስከረም አራት ቀን 2016 ተፈርሞ የጸደቀው ደንብ የሰሜን ኢትዮጵያ ጦርነት ከተጀመረበት ጥቅምት 24 ቀን 2013 ጀምሮ የትግራይ ክልል መሬትና የማዕድን ስራ ማስጀመር ተብሎ የሚጠራው ደንብ እስከጸደቀበት ጊዜ ድረስ የተፈጸሙ የመሬት ስምምነቶችን ህጋዊነት ያሳጣል በደንቡ አንቀጽ 8 ንዑስ አንቀጽ ሁለት መሠረት ቅቡልነት የሌላቸው የመሬት አገልግሎት ተብለው የተለዩ ሲሆን በመቀሌ ከተማ በሊዝ ቁጥር 68 በልዩ ሁኔታ የተሰጡ መሬቶች አገልግሎት ግን ተቀባይነት ያላቸውና ህጋዊ ይሆናሉ ሲል ደንግቧል የትግራይ ክልል የመሬት ስራ ማስጀመሪያ ነው የተባለው ያለውን ደንብ ማውጣት አስፈላጊ የሆነው በጦርነቱ ምክንያት በመሬት ይዞታና ባለቤትነት ላይ ከባድ ጉዳት የደረሰ በመሆኑና በህዝብና መንግስት መሬት ይዞታና ባለቤትነት ላይ ከባድ የማጭበርበር ድርጊትና ሙስና እየተፈጸመ ስለሆነ ይህ ድርጊት ወደ መደበኛ አስተዳደርና ተጠያቂነት ለማሸጋገር አስፈላጊ ሆኖ ስለተገኘ ዝመሆኑን ይገልጻል